በህይወታችሁ ብዙ ነገር ይገጥማችኋል ብዙ አይነት መሰናክል ምክንያቱም ይሄ ዘመን የውሸታም የሚሰርቁ ክፉ ነገር የሚያደርጉ ክፉ ነገር የሚመኙ ሲሳካላቸው ታያላችሁ እናም በክፋት ለማደግ በክፋት ትልቅ ሰው ለመሆን አትመኙ ይላል ዮሴፍ ገብሬ ሰላም ዞላ ኢንተርቴንመንት ነን ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ይጫኑ ሐሳብ አስተያየቶንም ኮሜንት ላይ አስፍሩልን ከተመቾ ላይክ ለጓደኛው መጋበዝ ከፈለጉ ደግሞ ሼር ማድረግን እንዳይረሱ ዛሬ ስለ ድምጻዊው ባለሀብትና የጄቲቪና የጄሬዲዮ መስራችና ባለቤት ከሆነው ጆሲ ኢን ዘ ሃውስ ወይም በሙሉ ስሙ ዮሴፍ ገብሬ ቤት ጎራ ብለናል መልካም ቆይታ ብዙ ሰዎች ይወዱታል ብዙ ሰዎች ይዘልፉታል አብዛኞቹ ያከብሩታል ገሚሶቹ ይንቁታል ከዛሬ 15 ዓመት በፊት መጣዋ በተሰኘው ሙዚቃ ይበልጥ ከሰው ጋር የተዋወቀውና ለዛሬው መጠሪያው ጆሲ ኢን ዘ ሃውስ ሲያሜ መሰረት የሆነው ነው ከዛሬ 20 ዓመት በፊት የሙዚቃውን ኢንዱስትሪ የተቀላቀለው ጆሲ ሁለት አልበሞች ያሉት ሲሆን እንጃ የኔ መጣዋ ባቲ በሁለተኛው አልበሙ ደግሞ መቼ ነው እንዳልሞትብሽ ከሶስት ዓመት በፊት ደግሞ ከኤርትራዊቷ ሙዚቀኛ ሚለና ኃይሉ ጋር የሰራው ሙዚቃ በአድማጭና ተመልካች ዘንድ ከፍተኛ አድናቆት የተቸረው ሙዚቃዎቹ ናቸው። ጆሲ ከዘፈን በተጨማሪ በፋሽን ዓለምም በጣም በርካታ ስራዎች ላይ ተሳትፏል። ብዙዎች የሚያውቁት ሶፋን ፍሪ ጄልና ለሌሎችም ድርጅቶች የብራንድ አምባሳደር ነው። ጆሲ ይበልጥ የሰው ልብ ውስጥ የገባውና ያነገሰው ኢቢኤስ ቴሌቪዥን ላይ በሚቀርብ የነበረው የበጎ አድራጎት ፕሮግራሙ ነበር። የተለያዩ የተቸገሩና የተረሱ አርቲስቶችን በመርዳትና በመደገፍ የሚታወቀው ይህ ፕሮግራም የድምጻዊት ማና ሊቦሽ ዲቦ ቤተሰብን የረዳበት ፕሮግራም በብዙ የኢትዮጵያውያን ልብ አሁንም ድረስ ተቀርጾ ይቀረ ነው። ጆሲ ከኢቢኤስ ከወጣ በኋላ የራሱን ቲቪ ጣቢያ ጄቲቪ ብሎ የከፈተ ሲሆን በጓራጎቱንም ይበልጥ አጠናክሮ በተጨማሪ ደግሞ የተጠፋፉ ሰዎችን የሚያገናኝበት አዲስ ፕሮግራም ፈጥሮ ብዙ ኢትዮጵያውያንና ኤርትራውያንን አገናኝቷል አስፈንድቋልም ምስጋናና ምርቃትንም ተቀብሏል ጆሲ ይህን ሁሉ ያድርግ እንጂ ከቅርብም ከሩቅም ያሉ ሰዎች ግን ንግግሩና ተግባሩ የማይገናኝ ድሃ የሚጠየፍ ነው ይላሉ ከማና ሊሞሽ ቤተሰብ እንኳን ስንነሳ የነበረብንን ችግር አይቶ የቀበሌ ቤት አሰጥቶናል የትምህርት ዕድልም ፈጥሮልናል ነገር ግን እንደሚወራው ምንም አይነት ገንዘብ አልተቀበልንም ይላሉ የቅርብ ሰራተኞቹ ደግሞ ለሁለት ጎራ ተከፍለው የሚያሞግሱትና የሚወቅሱት ለምንድን ነው መልሱ እስካሁንም ድረስ የተፈታ አይደለም ጆሲ በኮሮና ወቅት ጄቲቪን ዘግቶ ወደ ሆቴል ንግዱ ዓለም የገባ ሲሆን በአዳማ በሚገኘው ነጩ ሆቴል የሚባለውን ሆቴል በወሬ ደረጃ እስከ 500 ሚሊዮን ብር እንደገዛው ይነገራል በአሁኑ ጊዜም ይህ የሚያምረው ቅንጡ ሆቴልም ወደ ስራ ገብቷል ጆሲ ከሆቴል በተጨማሪ አዲስ አበባ የሚገኙ ትልልቅ ናይት ክለቦች ውስጥም ሸመታ የሚባለውን ቤት ወደ ራሱ ስም አዙሮ ገዝቶታል ጆሲ በአሁን ጊዜ ከሆቴልና ናይት ክለብ በተጨማሪ ጄሬዲዮን ከፍቶ ለሀገራችን ተጨማሪ የሬዲዮ ምርጫ ሆኗል በጎነት ከራስ ቆርሶ ለራስ መስጠት ነው በመስጠት የሚጎናጸፉት እርካታ ወደር የለውም ምላሽ ሳይጠብቁ ዝም ብሎ የሚቸር በጎነት ከምንም ይልቃል እኛም ለሚሰሩት ክብርን ሰጥተን ለሚነፍጉት ልቦናን ይስጠልን እያልን የዛሬ ፕሮግራማችንን እናብቃ ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ